ሰላም ሰላም ሰላም! ውድ የዩቱብ ፔጅ ተከታታዮቻችን፣ በዛሬው ዕለት ይዘንላችሁ የቀረብነው ርዕስ ጤና አዳም ይሰኛል። ውልደቱ አውሮፓ ባልካን አካባቢ ነው። ጸረ ባክቴሪያ፣ ጸረ ፈንገስ፣ ጸረ መዛማና ጸረ ውቅሳጭ ተግባራትን ያከናውናል። በአውሮፓ የባህል ሕክምና ውስጥ ገናና ስም አለው። ዛሬም ቢሆን በአውሮፓ ባህላዊ ሕክምና ውስጥ በስፋት ጥቅም ላይ ይውላል። በሀገራችንም ቢሆን ለሰው ልጅ ጤና የሚሰጠውን ፈውስ በመመልከት ጤና አዳም የሚል ስያሜን አትርፎለታል። በሻይ፣ በቡና፣ በወተት ተወቅጦ በውሃ ተወቅጦ ይጠጣል። ጤና አዳም ለወጥ ማጣፈጫ በመሆን በሽሮና በበርበሬ ውስጥ ሳይቀር በመግባት ይታወቃል። ምግብ ጣዕሙን ጠብቆ እንዲቆይ የማድረግ ብቃት አለው። ለአብነት አይብን ማንሳት እንችላለን። ዛሬ ስለዚህ ተአምረኛው ተክል ሳይንስ ያረጋገጣቸው የጤና በረከቶች እናጋራችኋለን። አብራችሁን ቆዩ። የተመገባችሁት ምግብ አልስማማ ካላችሁ በጋዝ ወይንም ደግሞ በአየር ምክንያት ሆዳችሁ የሚነፋ ቁጠት ካጋጠማችሁ፣ ምናልባትም ትውከትና ተቅማጥ በምግብ መመረዝ ምክንያት ካጋጠማችሁ ጤና አዳም እርጥቡን በውሃ ጨምቃችሁ ጠጡ። ከቻላችሁ የተወሰነ ቅንጣቢ አኝካችሁ አወራርኩት ውጤቱን በፍጥነት ታዩታላችሁ። ምክንያቱም ጤና አዳም ባክቴሪያዎችን በመግደል አኩሪ ይገድላሉና። የቆዳና የእግር ፈንገስ ያስቸግራችኋል? መልካም፣ ዘመናዊ መድኃኒት በመፈለግ ጊዜና ገንዘቡን አያባክኑ። በቀላሉ ጤና አዳሙን ይውቀቱና ህጎን ቀብተው ያሳድሩት። መፍትሄውስ በቀላሉ ያገኛሉ። ሌላው የጡንቻና የአጥንት መገጣጠም ያህል ካለበት በየዕለቱ ለተወሰኑ ወራት ጠዋት ጠዋት ጤና አዳምን ጨምቀው በውሃ ይጠጡ። ለችግሩ መፍትሄ በቅጽበት ያገኛሉ። ሌላኛው ሴቶች በተለይ ከወር አበባ መምጣት ጋር በተያያዘ ለሚከሰት የተለመደ የሆድ ቁርጠት ለብ ያለ ውሃ ከጤና አዳም ጭማቂ ጋር ብትጠጡ ቁርጠት ደህና ሰንብት ትሉታላችሁ። ከዚህ በተጨማሪ አእምሯችሁንና በአጠቃላይ የነፍስ ስርዓታችሁን ዘና የማድረግ ብቃትም አለው። ሌላው ጤና አዳም ጎጂ ነፍሳትን የማባረር የመግደል ልዩ ብቃት አለው። ስለሆነም ቢንቢን፣ በረሮ፣ የወባ ትንኝና ዝንብ የመሳሰሉትን ከቤቶ የማባረር ችሎታ ስላለው ጤና አዳም ወቅቶ ውሃ በፍቶ በመርጨት በሽታ አምጪ ነፍሳትን በቀላሉ መከላከል ይችላሉ። ሌላኛው ጤና አዳም በውስጡ በያዘው ጸረ መርዛማ ንጥረ ነገርና ጸረ ባክቴሪያ በፊት ቆዳ ላይ የሚገኙ የቁጥር ህዋሳቶችን በማስወገድ የፊት መጨማደድና ያለ ጊዜ ማጨትን ይከላከላል። ወቅጠው ፊትዎን ማታ ተቀብተው ጠዋት ለብ ባለ ውሃ ቢታጠቡት ልዩነቱን ያገኛሉ። ሌላኛው ከፍተኛ የቫይታሚን ሲ ንጥረ ነገር የያዘ በመሆኑ የተፈጥሮ በሽታ አቅማችንን በማጎልበት በበሽታ በቀላሉ እንዳንጠቃ ይረዳናል። ስለዚህ ጠዋት በባዶ ሆድ በውሃ ውስጥ የተወሰነ ጭማቂ ጤና አዳም የመጣጥሙት ቢያዳብሩ መልካም። ሌላኛው በተጨማሪ ጤና አዳም በሻይ፣ በውሃ፣ በቡና ወይም እንዲሁም አኝከው የሚወጡ ሴቶች የወር አበባ ሂደታቸው ጤናማ ይሁን የተዛባም ከሆነ ሊስተካከል ያደርጋል። በአጠቃላይ በእንቅልፍ እጦት ለምትቸገሩ መልካም ዜና አለው። ጤና አዳም ብቻ እናንተ አዘውትራችሁ ከመገቡት ሰላማዊ እንቅልፍ እሱ ይጨራችኋል። ለደም ግፊት ጤና አዳም ወሳኝ መድኃኒት ነው። የደም ፍሰትን ያሻሽላል። የደም ቧንቧ ጥበትን ያሰፋል። በአጠቃላይ የልብ ጤና ይጠብቃል። በስተ መጨረሻ ጤና አዳም በአስም በሽንፍትኛ ኢንፌክሽን ለሚሰቃዩ ሰዎች ትልቅ መፍትሄ እንደሆነ በሳይንስ ተረጋግጧል። ስለሆነም ጤና አዳም አዘውትር መጠቀም እንድናዳብር መልካም ነው ለማለት ነው። አብራችሁ ስለቆያችሁ በጣም አድርገን እናመሰግናለን። ለዛሬ ይዘላችሁ ቀርበናል። ለዛሬ ይዘንላችሁ የቀረብነው ርዕስ ዙሪያ ይህን ይመስላል። አብራችሁ ስለቆያችሁ እጅግ በጣም አድርገን እናመሰግናለን።